ይህ ፎቶ ምናልባት የባስኬትቦል ተጫዋች በጨዋታ ላይ ሳለ የተነሳው ፎቶ ብቻ ሊመስላችሁ ይችላል። ነገር ግን ይህ ፎቶ በውስጡ ትልቅና አሳዛኝ ሚስጥርን እየተሸከመ ነው። የሚረብሽ ታሪክን ከጀርባቸው የተሸከሙ አስደንጋጭ ፎቶዎች የዛሬው ርዕሳችን ነው። ፎቶዎች የሰዎችን ትውስታ በምስል በማስቀረት ታሪክን የሚያቆዩ ሲሆን፣ ብዙዎችም የተለያዩ ፎቶዎችን በስልካቸውና በካሜራ በማስቀረት ታሪካቸውን ያኖራሉ። ታዲያ አንዳንድ ፎቶዎች በድንገት ካልሆነም ታቅዶበት የተነሱና በውስጣቸው ትልቅ ሚስጥርን እየተሸከሙ ናቸው። ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ ስናያቸው እንደ ማንኛውም ፎቶ የሆኑ ነገር ግን በውስጣቸው የሚረብሽና አስደንጋጭ ታሪክን እየተሸከሙ ፎቶዎችን ላስቃኛችሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ ላይክ በማድረግ ጀምሩት። በመጀመሪያም ይህንን ፎቶ ስትመለከቱት ባስኬትቦል ተጫዋች በጨዋታ ላይ ሳለ ብቻ መስሎ ሊሰማችሁ ይችላል። ነገር ግን ከፎቶ ጀርባ ያለውን ታሪክ ስታውቁ እንደምትገረሙና እንደምትደናገጡ አልጠራጠርም። ፎቶ የተነሳው በ1990 የፍጻሜ ጨዋታ ላይ ሲሆን እዚህ ፎቶ ላይ ያለው አስደንጋጭ ታሪክ ከተጫዋቹ ጀርባ የምትመለከቷቸው ሁለት ሜንዴዝ ብራዘርስ የተባሉ ወንድማማቾች ላይ ነው። እነዚህ ወንድማማቾች እዚህ ጨዋታ ላይ የተገኙት ለጨዋታው መግቢያ ብር የከለከሏቸውን እናትና አባታቸውን ገድለው ብራቸውንም ዘርፈው ነው እዚህ ጨዋታ ላይ የተገኙት። ከዚህ ጨዋታ በኋላም በፖሊሶች በቁጥጥር ስር ውለዋል። ይህ ፎቶ የተነሳውም ግድያውን ከፈጸሙ ከጥቂት ሰዓታት በኋላ ነው። እዚህ ፎቶ ላይ ደግሞ አባትና ልጅ በደስታ ቆመዋል። ከተማዋም ሰላም ናት። ይህች ከተማ በሰሜናዊ አይርላንድ የምትገኝ ኦማይ ከተማ ስትሆን ይህ ፎቶ የያዘው አስደንጋጭ ታሪክም ፎቶውን ከተነሱት አባትና ልጅ ጎን ያለችው መኪና በውስጧ የተጠመደባት እጅጉን ከባድ ቦምብ ነበር። ታዲያ ይህ ፎቶ ከተነሳ ከደቂቃዎች በኋላ የተጠመደው ቦምብ ፈንድቶ ፎቶ አንሺውን ጨምሮ በአካባቢው ላይ የምትመለከቷቸው 29 ሰዎች ሕይወታቸውን አጥተዋል። የሚያስገርመው ግን ፎቶ ላይ የምትመለከቷቸው አባትና ልጅ በሚያስገርም ሁኔታ ለጥቂት ከሞት ተርፈዋል። ይህ ፎቶ ደግሞ ምናልባት የአንድ ቤተሰብ አባላት ወደ መዝናኛ እየሄዱ አሊያም ደግሞ አንድ ላይ እየተሳሳቁ ሊመስላችሁ ይችላል። ከዚህ ፎቶ ጀርባ ያለው ታሪክ ግን በተቃራኒው ነው። በምስሉ ላይ የምትመለከቷቸው ሰዎች እስራኤላውያን ሲሆኑ በጀርመን አገዛዝ ዘመን ለመጨረሻ ጊዜ ለመቃጠል ወደ ማቃጠያ ስፍራ ሲገቡ የሚያሳይ ምስል ነው። ይህ ፎቶ ከተነሳ ከደቂቃዎች በኋላ ሕፃናቱን ጨምሮ ሁሉም እዚህ ምስል ላይ የምትመለከቷቸው ሰዎች በአገዛዙ ተቃጥለው ሕይወታቸውን አጥተዋል። ጆል ካለን ትባላለች። የሚያምር ፎቶ ከጀርባዋ ተነስታለች። ነገር ግን ይህች ጊዜ የመጨረሻዋ እስትንፋስ ነበረች። ፎቶውን ያነሳት የበፊት ፍቅረኛዋ ሲሆን ይህንን ፎቶ ካነሳት በኋላ በያዘው ሽጉጥ ሁለት ጊዜ ጭንቅላቷን በመምታት ካለችበት ገደል ላይ ወደ ታች ወርውሯታል። ይህንን ካደረገ በኋላም ለፖሊሶች ደውሎ ሬሳዋ ያለበትን ቦታ ጠቁሞ ጠፍቷል። ፖሊሶችም ባደረጉት ጥረት ተይዞ 52 ዓመት ተፈርዶበት አሁን ድረስ በእስር ቤቶች ውስጥ ይገኛል። ይህ ምስል ደግሞ ለፍቅረኛው የታገቢኛለች ጥያቄ እያቀረበላት እየተነሳ ሲሆን ፎቶ የተነሳው በሀገረ ታንዛኒያ በውሃ ውስጥ በሚገኝ ሆቴል በመዝናናት ላይ በነበሩ ፍቅረኛ ማቾች ነው። ፍቅረኛውን ለማስደመም ሲል ጥልቅ ወደ ሆነው የሆቴሉ ክፍል ያላጋዥ መተንፈሻ በመግባት የምትመለከቱትን ጽሑፍ ያስነብባታል። የሚያሳዝነው ግን ይህ ግለሰብ ከዚህ በኋላ ወደ ላይ ለመመለስ ትንፋሽ ስላጠረው እዛው ሰምጦ ሞቷል። ዋናተኞችም ሊታደጉት ቢሞክሩ ሳይሳካላቸው ቀርቷል። ይህ ፎቶ ደግሞ ደስ የሚል ቢመስልም በዚህ ምስል ውስጥ የ82000 ሰዎች ታሪክ ጎልቶ ይነበባል። ይህ የምትመለከቱት ግለሰብ እውቁ የፊዚክስ ሰው ሃሮልድ አግኒው ሲሆን በእጁ የያዘው በሱ የተሰራው የኒውክለር ኮር ነው። ይኸውም በሀገረ ጃፓን ነጋሳኪ ላይ ተጥሎ የ82000 ሰዎችን ሕይወት የነጠቀ መሳሪያ ነው። ይህ ፎቶም ለጃፓናውያን ትልቅ ሚስጥር አለው። ሶስት ጓደኛ ማቾች ፎቶ በመነሳት ላይ ናቸው። ነገር ግን ፎቶውን እንደምትመለከቱት ከጀርባቸው በኃይል መብራት በርቷል። መብራቱ የባቡር ሲሆን እነዚህ ሴቶች ቆመው ፎቶ ሲነሱ የነበረው የባቡር ሀዲድ ላይ ነበር። ታዲያ ፎቶውን ተነስተው ቶሎ ከሀዲዱ ለመውጣት ቢሞክሩም ባቡሩ ከመጠን በላይ ፍጥነት ላይ ስለነበር ሶስቱንም ሴቶች ሕይወታቸውን ነጥቋቸዋል። ይህ ፎቶ የሚያሳየውም የሕይወታቸውን የመጨረሻዋን ደቂቃ ነው።
እነዚህ ወጣቶች በሊባኖስ ሀገር ሰላም ብለው ፎቶ በመነሳት ላይ ነበሩ። ታዲያ ይህ ፎቶ መጨረሻቸው ነበር። ከጀርባቸው የምትመለከቱት ወርቃማ ቅም መኪና ያጥፍቶ ጠፊዎች መኪና ነበር። ታዲያ ይህ ፎቶ ከተነሳ ከደቂቃዎች በኋላ መኪናው ላይ የተጠመደው ቦምብ ፈንድቶ ፎቶ ላይ የምትመለከቷቸው ሁሉም ወጣቶች ህይወታቸው አልፏል። በርካቶችም በዚህ ፎቶ እጅጉን ያዝናሉ። ይህ ፎቶ ደግሞ የኡራጋይ አየር ኃይል ምንም በሌለበት በበረዶ በተሸፈነ ተራራ ላይ ሲጓዙበት የነበረው አውሮፕላን ወድቆ የተረፉት የተነሱት ፎቶ ነው። ታዲያ ከዚህ ፎቶ ጀርባ አሳዛኝ ታሪክ አለ። ከተከሰከሰው አውሮፕላን ውስጥ ተርፎ የተገኙት 16 ሰዎች ሲሆኑ የተገኙትም ከ72 ቀናት ፍለጋ በኋላ ነው። ታዲያ የሚያስገርመው እነዚህ ወታደሮች 72ቱን ቀናቶች ተቋቁሞ የቆዩት የሞቱትን ጓደኞቻቸውን ስጋ በመብላት ነበር። ዞዎች ይህንን ሲሰሙ ወታደሮችን በድጋሚ መቀላቀል ከብዷቸውም ነበር። ታዲያ ፎቶ ላይ ደስተኛ ሆነው የተነሱ ቢመስልም ፎቶ የያዘው ታሪክ ግን እጅጉን ከባድ ነው። የላውሰን ቤተሰብ በመባል ይታወቃል። ጥሩ ኑሮ የሚኖሩና ደስተኛም ነበሩ። ነገር ግን ይህ ፎቶ ከተነሳ ከሰዓታት በኋላ በቀስቱ ላይ የምትመለከቱት ላውሰን የተባለው የቤቱ አባውራ ከትልቁ ልጅ ውጪ ያሉትን ሁሉንም ልጆቹንና ሚስቱን በአሰቃቂ ሁኔታ ገድሎ ራሱን አጥፍቷል። ለምን ይህንን እንዳደረገ አሁን ድረስ አይታወቅም። ታዲያ የሚገርመው የተረፈው ትልቁ ልጁ ይህ ክስተት ከተከሰተ ከጊዜያት በኋላ በመኪና አደጋ ሕይወቱን አጥቷል። በዚህም የተነሳ ሁሉም የቤተሰብ አባላት ሞተው አልቀዋል። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።